አንዱ ስቲ አንዱ እንትን ይላል ጭንቅላታቸው ጉዳላ አንድ ላይ ሆኖ እንዲያድጉ ነው የምፈልገው ማለት ነው። ክሬት ከባድ ነው ጤና የሌለው ልጅ ይዘሽ መጣው አባቷማ ስታድግ አፍንጫሽን ይዛ አባቴ ብላ ታስጨንተን ተልሻለች ብሎ ዞር ብሎ አይጠይቃትም። አይ ዞር ብሎ ምንም ነገር አይጠይቃትም። በቃ ሲመጣ ይዘሽ ውጪ ልጆቹን ይዘሽ አልወጣሽም እንዴ እስከምል ድረስ ነው። መስራት ፈልግ ልጣት አልቻልኩ። ስለዚህ ብዙ ነገር እሷ ሕክምና ብታገኝም እንደምትሻሻል ሐኪሞች ነግረውኝ እንኳን ማሳከ መመገብ አልቻልኩ። ያው መጥቶ አብረን ብንኖር ልጃችን አንድ ላይ የምናሳድግ ደስ ይለኛል። ግን እንጃ የሚሆን አይመስለኝም ማለት ነው። ከትምህርት ቤት ተሰጥቶናል። ግን ማይሆን ትልቅ ጫማ ነው የተሰጠ። ትልቅ ጫማ ነው የተሰጠ። ባል እየጣለ እየሄደ ነው። መጀመሪያ እስከሚወልዱ አብረው ይኖራሉ። ከወለዱ በኋላ እየተለያዩ ነው። እንደው በምን ምክንያት ይመስልሻል? ክትትል ማድረግ ጀምሬ ነበር። አንበሳና የነርቭ እና የመገጣጠሚያ ችግር ነው። መድኃኒቱ ውጭ ነው የሚገኝ። ብዙ እንትን ይልሻል እንጂ ለውጥ ታመጣለች ብለውኝ ነበር። አይ ብዙ ፍላጎት የለኝም። ያለው ሰው ሲሰጠኝ ነው መጥቼ የማለብሳቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች በመላው ዓለም ያላችሁ እንዲሁም የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ አባል በሙሉ። እንግዲህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ እንደተለመደው በየቤቱ ሕፃናትን ወላጅ አልባ ሕፃናት የሆኑትን እንዲሁም ደግሞ ችግረኛ የሆኑ ወገኖቻችንን ቤት ለቤት እየሄደ እንደሚረዳ ይታወቃል። እንግዲህ አሁን አንድ እህታችን ቤት መሳለሚያ ቅዱስ ገብርኤል አካባቢ እንገኛለን ማለት ነው። እህታችን ያለባትን ችግር ሁሉ በዝርዝር ታስረዳናለች እና ወደ እህታችን ወስዳችኋለሁ። እህቴ ስምሽም አልበል በቅድሚያ። ደስታ እባላለሁ። እሺ እንግዲህ እህታችን ያለብሽን ነገር ያለብሽ ችግር ያለብሽን ነገር ሁሉ እንግዲህ ለውድ ተመልካቾቻችን እስኪ ዝርዝር አድርገሽ ንገር ይላቸው ባንደበትሽ። እሺ አመሰግናለሁ። ማለት ያው ልጅ ታማሚ በመሆኑ በጣም ችግር ላይ ነኝ ያለሁት። ሁለት ልጆች አላባት ነው ብቻዬን ማሳድገው። ያው በጣም ከባድ ችግር ላይ ነኝ ያለሁት። መማራችንም እሷን ይዤ ነው መስራት እየፈለኩ፣ ግን እሷን ይዤ ስለምሆን ምንም ማድረግ አልቻልኩም። ከራይ መክፈልም እነሱ መመገብም አልቻልኩ። ቀይ ነው ችግሬ። ማለት እንግዲህ አሁን ልጅሽ ትምህርት ቤት አትሄድም፣ አንቺ መስራት ትችያለሽ? አዎ እኔ በደንብ መስራት እችላለሁ፣ ግን እሷ ምን ወደቅ መሄድ እችላለሁ? አንደኛ ሰራተኛ ቀጥረሽም ጤነኛ አልሆናለሽ። ማንም ልጅ ዝልሽ አይችልም ከኔ ውጭ መረጃ። ማንም በቃ ከኔ ውጭ ለደቂቃ በራሷ ምንም የምታረገው ነገር የለም። መራመድ አችልም፣ መውራት አችልም፣ ምንም ነገር ሁሉ ነገር ከኔ ውጭ ምንም ማድረግ አችልም። ስንት አመቷ ነው? አሁን 9 አመቷ ነው። 9 አመቷ ነው። ስትወለድም ነው ከተወለደች በኋላ ነው እንደዚህ የሆነችው? አይ ከተወለደች ጀምሮ ነው። ከስትወለድም እንዲሁ ናት? አዎ እንደዚሁ ናት። ወደ እናንተም የመጣሁት የመጨረሻ ደረጃ ስደርስ ነው። ምንም ነገር የለኝም። ከቋሚ እስከ ቁሳቁስ ነገር ስጨርስ ምንም ነገር የለኝም። አሁን እንግዲህ እህታችን ይህንን እንግዲህ የተናገርሽውም በመላው ዓለም ይተላለፋል። መላው ህዝብ ነው የሚያየውና እንግዲህ የምታስተላልፊው መልእክት ወይም ደግሞ እንዲደረግልሽ የምትፈልጊውን ነገር እስኪ በግልጽ ንገሪያት። ማገዝ የሚችሉ ሰዎች ክሬት ከባድ ነው። ጤና የሌለው ልጅ ይዘሽ በጣም መስራት ብፈልግ መውጣት አልቻልኩ። ስለዚህ ብዙ ነገር እሷ ሕክምና ብታገኝም እንደምትሻሻል ሐኪሞች ነግረውኝ እንኳን ማሳከ መመገብ አልቻልኩ። ይህን አይቶ በቃ የሚችሉ ሰው እንዲያግዝ ማለት እስቲሆን በእንደዚህ ዋና ማለት አሁን ልጅቷን ሐኪም ቤት አሳይተሻት ነበር? ሕክምና ብታገኝ ትድናለች ወይ ይሻላታል ብለሽ ነበር? ጀምሬ ነበር
ክትትል ማድረግ ጀምሬ ነበር። አንበሳና የነርቭ እና የመገጣጠሚያ ችግር መድኃኒቱ ውጭ ነው መስቀኝ ብዙ እንትን ይልሻል እንጂ ለውጥ ታመጣለች ብለውኝ ነበር። ግን በመሀል እሱ ደግሞ ነፍሰ ጡር ስለሆነ ያግዘኝ ስለለ በቃ ምንም አቅም ስላጣሁ አቆም እንጂ ጀምሬ ነበር። ያው መድኃኒቱን እና ሕክምናውን ብታገኝ ትሽ ይሻላታል። አዎ መራመድም እንትን ማለትም እንደምትጀምር ለውጥ እንደሚኖር ምንም ማረቃል እንደዛ ነው ያሉ። እንግዲህ ውድ እግዚአብሔር ቤተሰቦች የእህታችንን ችግሯን ተመልክተናል። እንግዲህ ማለት ለሰው መድኃኒቱ ሰው ነውና ማለት አንድ ሰው መርዳት ለኛ ትልቅ ነገር በእግዚአብሔር ዘንድ አለንና እህታችንን እንረዳታለን፣ እንደግፋታለን፣ እናግዛታለን፣ ልጇንም እናሳክማታለን። እንዲሁም ደግሞ እሷ ልጅቷ የሚያስፈልጋትን መድኃኒት እኛ እንገዛላታለን ወይም ደግሞ እናግዛታለን እምትሉ ወይም ደግሞ እንዲሁም ልጆቿን እንደምንመለከታቸው ሁለት ልጆች አላት፣ አንድ ወንድ ልጅ አላት፣ አንድ ሴት ልጅ አላት እና እንረዳላታለን፣ ስፖንሰር እናደርግላታለን የምትሉ ወገኖቻችን እንግዲህ ቪዲዮን አይታችሁ ተመልክታችሁ የእህታችንን ልጆቿን ስፖንሰር አድርጉልን ስንል በትህትና በእግዚአብሔር ስም እንጠይቃለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም ውድ ተመልካቾቻችን፣ አሁን ደግሞ አንድ እህታችን ቤት እንገኛለን። ወደ እህታችን ወስዳችኋለሁ፣ አብራችሁን ቆዩ። እህታችን ስም ሽማልበል አይናለም ፈንታ። አይናለም ፈንታ፣ እሺ እህታችን፣ አሁን ምን እየሰራሽ ነው? ልጅሽንስ እያስተዳደርሻለሽ? ጎመን ችርቻሮ በመስራት ነው ልጅን ማሳድገው። ያው በብቻዬን ነው፣ ከዛ በማገኘው ገቢ ነው ማሳድገው ማለት ነው። ባለቤትሽ አብሮሽ እየኖር አይደለም? ባለቤቴ ጋር ተጣልተን ያው እሱም ሌላ ሀገር እኔም ሌላ ሀገር ነው የምኖረው። ለራሴ ነው የማሳድገው ብቻዬን ማለት ነው፣ ያለማንም እርዳታ ማለት ነው። ተለያይታችሁ እየኖራችሁ ነው? ያው ተለያይተን ፍች ብቻ ነው የቀረው፣ ሌላ ምንም ነገር የለም። ልጁንም አይረዳውም ማለት ነው? አይ ምንም እስካሁን ምንም ነገር የለም እርዳታ። እና ሌላ ቤተሰብ እህት ወንድም የሚረዳሽ ሰው የለም? ማንም የለም። ያው ከጎመን በማገኛት ትርፍ ያችኑ ነው፣ በዛች ነው ማስተዳደረው። ጎመን ችርቻሮ እየሰራሽ? አዎ ጎመን ችርቻሮ ያው በጎዳና ላይ 5-10 በማገኘው ነው የምተዳደረው ማለት ነው። ልጄንም ማሳድገው በዛ ነው። እሺ ስንት ጊዜ ሆናችሁ ከባለቤትሽ ጋር ተለያያችሁ? አሁን ወደ 5-1 የሆነ ነው መሰለኝ። 5 ዓመት? እሺ ከ5-9 ላይ ነው ሄደው እሱ ተለያያችሁ? እንዲያው በምን ምክንያት ነው? እንዲያው ብዙን ጊዜ አሁን እንዲያው በየቤቱ ስንሰማ ባል እየጣለ እየሄደ ነው። መጀመሪያ እስከሚወልዱ አብረው ይኖራሉ፣ ከወለዱ በኋላ እየተለያዩ ነው። እንዲያው በምን ምክንያት ይመስልሻል? አሁን እሱ ከሌላ የወለዳቸው ልጆች ነበሩ፣ በዛ ምክንያት ነው ሄደው እና እሱም እዛ ተመጣለች በማለት እኔም እሱ እዚህ ይመጣም በማለት ነው እስካሁን የተለያይታቸው የቀራችሁት። እና እሱም እዛው ነው፣ እኔም ያው እዚህ ነው የምኖረው ማለት ነው። እስቲ እንዲ አሁን ድምጽሽን ቢሰማ እስቲ እንዲ ምን መልእክት ታስተላልፊለታለሽ ለእሱ? ያው መጥቶ አብረን ብንኖር ልጃችን አንድ ላይ የምናሳድግ ደስ ይለኛል። ግን እንጃ የሚሆን አይመስለኝም ማለት ነው። እንዲው ባይመጣም እስቲ እንዲው ልጁን እንዲረዳልሽ መልእክት አስተላልፊ። አይ ብዙ ፍላጎት የለኝም፣ ምክንያቱም እና ብለው ጓደኞች በሚመክሩት ሰዓት ሲመራት ትመጣለች የሚል ነገር ስላለ ያው በልህኝነት ብቻዬን እግዚአብሔር እስከፈቀደው ራሴ ማሳድግ ነው የምፈልገው ልጅ ማለት ነው። ምክንያቱም የሆነ ሰዓት ላይ በተጋጨን ሰዓት የሚባል ነገር ስላለኝ ብችል ሰርቼ ባልችል ደምኛ አሳድገዋለሁ ነው ያልኩት። እንግዲህ እግዚአብሔር ይመስገን አሁን 7 ዓመቱ ነው፣ ያው እያሳደግኩ ነው። በ2 ዓመቱ ነው ትቶት ሄደው፣ እያሳደግኩ ነው እግዚአብሔር ይመስገን። እሺ እህታችን፣ እስቲ አሁን ያንቺን ድምጽ የሚሰማ አካል ምን እንዲያደርግልሽ ትፈልጊያለሽ? አሁን በመላው ዓለም ነው ያንቺን ድምጽ የሚሰሙት ማለት ነው። እና ምን እንዲያደርጉልሽ ትፈልጊያለሽ? እስቲ የሚረዱሽን እስቲ ንገሪያቸው። ይቻለ ለልጅ የሚያስፈልገውን የተለያየ ልብስ ጫማ ቢኖረው እንደ ሀብታም ልጆች ባይሆንም የተለያየ ነው። አሁን እኔ በምችለው አቅሜ ከቻለ ትንሽ እንደውም አሁን ተመስገን የ1000 ብርም የ500 ብር ልብስም መግዛት ጀምሬያለሁ። ደህና ነኝ እግዚአብሔር ይመስገን። ሜላ አባ ልጆች እናባ ደህና ነኝ። ለውጥም አለ፣ ምንም ነገር የለኝ ነበር። አሁን አልጋም እንደ ቁም ሳጥንም እነዚህ የምታያቸውን ነገሮች ያው መግዛት ጀምሬያለሁ። ይህም በመሮጤ በመታታሪ በመሆኔ ተስፋ ባለመቁረጤ ነው። እግዚአብሔር እንግዲህ ልጄንም ቤተሰቦችም ደግሞ ኃይለኛ እንትን ላይ ነው ያሉት። እግዚአብሔር እነሱን የሚያገናኙኝ እግዚአብሔር ይመስገን። እንግዲህ እንዲህ አባ የምትያቸው እስቲ ማን ነው ስማቸው? እስቲ ትነግሪናለሽ? በደንብ ስማቸውን አላውቅም፣ ግን እዚህ ቅርብ በራቸውን ፊት ለፊት ናቸው። ጥሩ ሰው ናቸው። እግዚአብሔር እድሜና ጤና ለሙሉ ቤተሰባቸው ይስጥልኝ። በእሳቸው አይል ረድኤት በረከት ሰጡኝ። ተመስገን። የራሴ የምለው ስገባ ደስ የሚሉኝ አንዳንድ ነገሮችን እያልኩ ነው። ያው ለሊት እወጣለሁ፣
እነሱ ይረዱኝ ብዬን ቁጭ ማለንም ያው ሮጣለሁ። አካባቢዎችም ጥሩ ናቸው፣ ይረዱኛል፣ ያግዙኛል በተስፋ ማለት ነው። ተመስገን። ምንም አይል። ውድ ተመልካቾቻችን የእህታችን ድምፅ ሰምተናል። ይችን እህታችንን ስፖንሰር አድርጉልን እያል በሉል እግዚአብሔር ስም እንጠይቃለን። አመሰግናለሁ። እሺ ውድ እግዚአብሔር ቤተሰቦች፣ አሁን ደግሞ የምንገኘው አንድ እናታችን ጋር እንገኛለን። ወደ እናታችን ወስዳችኋለሁ። እናታችን እንግዲህ ችግራቸውን ይነግሩናል ማለት ነው። ወደ እናታችን። እናታችን ስሞትም አለበል? አበበች። አበበች ማ? አበበች አመንቸው። እሺ እንግዲህ እናታችን እስኪ ያለበትን ችግር እንግዲህ በመላው ዓለም ይመለከቱታልና ያለበትን ችግር እስኪ ለተመልካቾቻችን በዝርዝር ያስረዱልን። ያው ችግር እንግዲህ በፊት ስራ የለኝም። ጽሁፍ ነበር፣ ሻማና ጽሁፍ እዚሁ ቤተ ክርስቲያን እንትን ምለው የሚሸጠው። አሁን ይሄ በሽታ ከገባች እሱንም ልጅቷ በቃ እዛም እዛም ትሮጣለች ስለምታስቸግር በቃ ፈሪቼ ለበሽተው ብዬ እሱንም አሁን አቁም ያለው አልሰራም። እና ያው ቤት ክራይ እንግዳለ ያው ብዙ ነገር አለ። ልጅቷም ብዙ ይሄን ግዙልኝ ትላለች፣ ይሄንን እንዳርግ ይሄንን ትላለች። በቃ ያየችው የሰው ልጁ በቃ እንትን ትደረገው ሁሉ ግዙልኝ፣ ይሄን አርግልኝ፣ ይሄ አርግልኝ ትለኛለች። እና እናቷ የረባ ስራ የላትም። ያው የጨርቃ ጨርቅ ነው የምትሰራው። ትንሽ አነስተኛ ነው በጣም ደሞዙ። ኤጀንሲ እንትን ስለሆነ ተቆራርጦ በቃ በጣም እንትን ምለው ለቤት ክራይ ያው ለሷ እንትን ጋራ ያው ችግር አለ በጣም ኑሮውም በአሁን በጣም እንትን ስለሆነ። እሷ እንግዲህ እቺ ትንሿ ልጆት የልጅ ልጆት ነት? አዎ የልጅ ልጅ ነት። የሚረዳውት አካል ወይም ድርጅት ወይም ደግሞ እንዲህ የቤ አባቷ ወይም ደግሞ የሚረዳውት አካል የለም? ሌላ አባቷማ ስታድግ አፍንጫሽን ይዛ አባቴ ብላ ታስጭ እንትን ትልሻለች ብለው ዞር ብሎ አይጠይቃትም። አይ ዞር ብሎ ምንም ነገር አይጠይቃትም። አንድ ቀን እንኳን ይሄው በቃ ልጄ ናት ብሎ ምንም ነገር እንትን አይጠይቃትም። ድርጅት ደግሞ ምንም የሚጠይቅን የለን እስካሁን ድረስ። እሺ እንግዲህ እናታችን ይህንን የእርስዎን ቃል ወይም ደግሞ እርስዎ የተናገሩትን የሚሰማ በመላው ዓለም ነው እና እስኪ በመላው ዓለም ለሚመለከቱት አካል ምን እንዲያደርግሎት ወይም ደግሞ ምን እንዲደረግሎት እስኪ መልእክቶትን ያስተላልፉ። ይደረግሎት የምትፈልጉትን ያው ምደረግ ብደረግልኝ ለልጅቷም ሆነ ልብስም ሆነ ጫማ ለቀለቧም በጣም ነው። አሁን ኑሮ በቃ አንድ ፈስታ እንግዲህ በጣም አሁን ፈስታ ራሱ አንዱ ራሱ በጣም ውድ ነው እንደዚሁ። እና በቃ ይሄ ነው እንግዲህ ያው ልጆት ብትረዳሎት ይፈልጋሉ። አዎ የልጅ ልጆት ማለት ነው። አዎ ፈልጋለሁ፣ አሁን እንድትረዳ ፈልጋለሁ። እርሶ ምንም አይሰሩም? ቤት ነው የሚቀመጡት ያሉት? አሁን ቤት ነው ያለው። አሁን እንግዲህ ቤት ነው ያለው። አሁን ይሄ ያንን ስራ እንግዲህ ይሄ ሻማና ጽሁፍ እንትን ይላሉ ብያለሁ። እኔም ደግሞ ብርድ በቃ በጣም ብርድ እንጃ። እሷን አዝዬ ሲያወርድ ነው መሰለ አሁን የዛሬ ወደ 2 ዓመት በፊት ወገቤን በቃ በጣም ብርድ እንትን ብሎ ጎንበስ ቀና ማለትም በጣም ነው የሚያመኝ በቃ በዛ ነው። አሁን ያችን እንግዲህ እሷን ትምህርት ቤት አድርሼ ያ እሱ ስራ ደግሞ ጠዋት ጠዋት ነው ሻማና እንትን ጠዋት ጠዋት ነው። ገና እሷ ትምህርት ቤት በ2 ሰዓት ነው የምትገባው። እሷን አድርሼ ምን ብዬ እሱን ልጀምር እያልኩ አስባለሁ እንግዲህ ያው እና ምንም እስካሁን ቁጭ ብዬ ነው ያለው። እሺ እንግዲህ ውድ ተመልካቾቻችን የእናታችንን ያው ችግራቸውን ሰምተናል። አሁን ደግሞ እስኪ ወደ ልጅ ልጃቸው እናልፋለን። እስኪ ስሟን ታስተዋውቀናለሽ ማለት ነው። ሚጣ ስምሽም አልበል? እድላዊት ዘላለም። እድላዊት ዘላለም። እሺ እድላዊት እንግዲህ አሁን በመላው ዓለም የአንቺን የምትናገሪውን ወይም ደግሞ የአንቺን የምትፈልጊውን ለመስማት እንግዲህ ይከታተሉሻል ማለት ነው። እስኪ ምን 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 እንዲደረግልሽ ትፈልጊያለሽ? ምን ያስፈልግሻል? እስኪ ንገሪያቸው ለሚያዩሽ ለሚሰሙሽ አካል። ልብስ፣ ጫማ፣ ወርቅ ይሄ ያስፈልግሻል አይደል?
እሺ እናመሰግናለን እድላዊት። ውድ እግዚአብሔር ቤተሰቦች እንግዲህ እህታችን እድላዊት ያለችውን ሰምተናል ማለት ነው። እንግዲህ የምትችሉ ለእናታችን ስፖንሰር እናደርጋለን የምትሉ እህታችንን እድላዊትን ስፖንሰር አድርጉልን ስንል በእግዚአብሔር ስም በትህትና እንጠይቃለን። እናመሰግናለን። ሰላም ውድ ተመልካቾቻችን፣ አሁን የምንገኘው ደግሞ መሳለሚያ ቅዱስ ገብርኤል አካባቢ ነው። አንድ እህታችን ቤት እንገኛለን። ወደ እህታችን ወስዳችኋለሁ፣ አብራችሁን ቆዩ። እህታችን ስምሽ ማን ልበል? መሰረት ተባት። እሺ እህታችን፣ አሁን ልጆችሽን ምን እየሰራሽ ነው የምታስተዳድሪያቸው? እኔ እንደዚህ ተመላላሽም የሰው ልብስም እንጀራም አሻሩም ብገኝ በቃ የተገኘው ነው የምሰራው፣ በዛ ነው የማስተዳድራቸው። ምንም እንትን የምለኝ የለም፣ እሱም አይረዳኝም። ባለቤትሽ ተለያይታችኋል? አዎ። ማለት ስንት ጊዜ ሆናችሁ ከተለያያችሁ? እኛ ወደ 7 ወር ነው ከተለያየ። ያው ምንም ያመጣልን ነገር የለም። ማለት የተለያያችሁበት ምክንያት ምንድን ነው? ልጅ እንደዚህ ፍሬ ካፈራችሁ በኋላ ለመለያየት ያደረሳችሁ ደረጃ ምን ተፈጥሮ ነው? እኔ ምንም የማውቀው ነገር የለም። አጋጣሚ ሁልጊዜ መጣላት ነው መምታት ነው ማታ ነው የሚገባው። ስራ ነኝ ይላል። ስራው እንትን ስል ብርም ስናገኝ ለብር ለምን እንደዚህ ታረጋለህ ሲባል መንስል ብል ነው። ስራም ትቶ የት እንደሚሄድ አላውቅም። ብሩ ስመጣ የለም። ከዛ ላይ እኔ ደግሞ እንደዚህ ነው ስል ዱላ ነው በቃ፣ ሁልጊዜ ዱላ ነው። የቤት ኪራይ ነው የምንኖረው እና እነሱም እስከሚሰለችው ድረስ በቃ ስመጣ ይዘሽ ውጪ ልጆቹን ይዘሽ አልወጣሽም እንዴ እስከምል ድረስ ነው። በጣም አንድ ሳምንት ሙሉ ቆየውና እነዚህ ልጆች ይዘሽ አልሄድሽም እንዴ አሁን እስከምልኝ ድረስ። ከዛ እኔ አንድ ቀን 5 ሰዓት ጓደኞቼ ቤት ነው እጄ ያደርኩት እነዚህ ልጆች እጄና ባለቤትሽ ነው ይዘሽ የሚልሽ? አዎ። ከዛ በነጋታ እንትን ስል እነዛ ሰዎች ልታስታርቀኝ መጣች። ስትመጣ ሂጂ ከዚህ የታቅሻለሁ እንጂ ሸርሙጣለች በቃ የሌለ ነው የሰደባትና፣ ለምን እሷ ለእኛ ብላ ነው የመጣችውና አንተ እንደዚህ የረክ እንደዚህ ሶሰኛ ሆነ እንደዚህ ስትሎ ነው እሷን የሰደባት። እሷ እንደዚህ የምትቀይረው ነገር የለም ለልጆች ነው የምትለው ስትል እሷን ሰደባት፣ አባረራት። እኔም በዛው ቀጠልኩ። አጋጣሚ እነተሾሜ እንትን ላይ ነበረ አመት በዓል ላይ እነተሾሜ ናቸው እንደውም ጠርቶኝ እንደዚህ በእናንተ እንትን ነው ለአመት በዓል ራሱ እንትን ዶሮ ምናምን ተሰጥቶናል፣ እግዚአብሔር ይስጣቸው። እኛም የወጣ ነው ለአመት በዓል ነው ይህ ነገርም የተሰጠን ሳናስበው፣ ከነዛ ሽንኩርትም ሳይቀር ለአመት በዓል ተሰጠን፣ እግዚአብሔር ይስጣቸው እላቸዋለሁ። በዚህ ምክንያት እነሱንም ከዛ ወዲህም ደግሞ በኪራይንም የከፈሉልኝ ነበር እነተሾሜን፣ እግዚአብሔር ይስጣቸው። ደሞዝ ላለው አባም ደግሞ እዚህ ስማቸው እንኳን ስላልያዝኩ እግዚአብሔር ይስጣቸው ይላቸዋሉ። እነሱም በጣም ይዞኛል። እኔ እንኳን ቤቴ ሲቀይር ቤቴ እስከሚፈልግ ድረስ ነው። ስልክ በሰው ስልክ ነው ስልክ እጄ ላይ አልነበረም። በሰው ስልክ እየፈለገኝ እስከሚከፍልልኝ ነው። እግዚአብሔር ይስጥ ይላለሁ። እንዲህ ደግሞ አሁን በዚህን ሰዓት ምንም በቃ መንግስትም እግዚአብሔር ይስጦና በሱ እየቀመሱ ስለሚመጡ ነው በጣም ተስፋ ያልቆረጥኩበት ምክንያት እንጂ ለምን ይሄ ልጅም ጭንቅላቱ ይጎዳል ጭንቅላታቸው ይጎዳል ብዬ ነው ሶስቱን ይዤ ያለሁት። ለምን መበተንም አልችልም፣ ለሰው መስጠት አልችልም። አንዱ ስቲ አንዱ እንትን ይላል ጭንቅላታቸው ይጎዳል። አንድ ላይ ሆኖ እንዲያድጉ ነው የምፈልገው ማለት ነው። እዛ በዛ ነው። አሁን ልብስ ምናምን አጥባለሁ። እንደዚህ ሲያገኝ ልጄ እየታመመብኝ ነው። ልጄ ዛሬም ነገም ነው በቃ ያማል ማለት እስከማፍር ድረስ ነው የምታመምብኝ። እኔ ሌላ የምለው ነገር ምንም የለም። እንግዲህ ቤቴም ደግሞ እያያችሁ ነው። መንግስት ምናምን ስትይ ማለት በትምህርት ቤቱ ዩኒፎርም አልገዛም፣ ምግብም እንደዚህ እነሱ ናቸው ምሳ እዛ ነው የሚበላ እዛ ነው የሚበሉት። ምሳ ቁርስ አስሬ አላውቅም፣ እዛ ነው የሚበሉት። እሺ አሁን እህታችን በመላው ዓለም ያሉ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በተለያዩ በአረብ ሀገር፣ በአሜሪካ፣ በጀርመን ሁሉም ይሰማሻልና እስቲ ለእነሱ ምን መልእክት አስተላልፍ ያለሽ? ስለሁሉም ብሎ መጀመሪያ እግዚአብሔር ሰላሙን እስጣቸው ጤናቸውን እስጣቸው እና በቆሙበት ደግሞ እኔን እንደዚህ እያዩኝ ዝም ባይሉኝ ደስ ይለኛል። ለምን ልጆች ለማሳደግ አላማ ስላለኝ ማለት ነው። ልጆችን መበተን አልፈልግም። ከወለድኩ ወዲህ ደግሞ ለማሳደግ አላማ አለኝ። ሰው ተስፋ
እንዴት ተስፋ ሰጠሽ ስለሆነ ራሱ በሱ በእግዚአብሔር ፍቃድ ነው የምላቸው እና እነዚህ ልጆች እጄ ላይ ቢያውልኝ ደስ ይለኛል። ለምን አሁን የሚቀምሱ ነገር ያቺ እንዳልኩሽ ልብስ በቃ አጋጣሚ ልብስ ካገኙ ለራታቸው ደግሞ ብዬ የማስበው ነገር ነው። ቤት ኪራይም ደግሞ እንዳልኩሽ ነው፣ በእነሱ ምክንያት ነው የሚከፈለው እንጂ ወይን ሊያልፍ ይችላል ወይን ሳልፍ ነው የሚከፈለው። የሆን የተመቸ ነገር የሚበሉ ነገር የለም ቤት ውስጥ። ዳቦም ካገኙ ዳቦ ነው የምሰጠው። በቃ ለነሱ ይሆናል ብዬ የምሰራ ነገር የለም ማለት ነው፣ ከዚህ ከትንሹ ጀምሮ ማለት ነው። እና እንግዲህ በእግዚአብሔር ፍቃድ እናንተንም የምለምነው እስቲ ለልጆች ስትሉ የምታስቡን፣ እኔ እጄ ላይ ያለ ብዬ የማስበው ነገር የለም እላቸዋለሁ። ውድ ተመልካቾቻችን የእህታችንን ድምጽ ሰምተናል። እስቲ አሁን ደግሞ ወደ ልጆቿ ወስዳችኋለሁ፣ አብራችሁን ቆዩ። ወንድሜ ስምም አለበል? ብሩክ። ብሩክ ማን? ተሾመ። ስንት አመት ነው? ስምንት አመት። ስንተኛ ክፍል ነህ? ሶስት። ሶስተኛ ክፍል። ጎበዝ ነህ። እሺ አሁን በትምህርት ቤት ምን ምን ያስፈልግሃል? ትምህርት ቤት ለትምህርት ቤት የሚያስፈልገኝ በቃ እኔ ለሪፎርም የማጠቢያ ምናምን ሳሙና ብቻ ነው። ሌላ ለትምህርት ቤት ምንም አያስፈልግም። ቤት ውስጥስ? ቤት ውስጥ ምን ያስፈልግ? ቤት ውስጥ ለቤት ቁሳቁስ ምናምን ነው። ሌላ ለራት ምናምን ሌላ ምንም። ራትም ሄዳ ትፈልጋለህ? ልብስ ምናምን ስ እሱ እናፈልገው። በመላው ዓለም የንቁ ኦርቶዶክስ ተዋሕዶ ጸሎት ና የንስሐ መርከብ ያንተን ድምጽ ይሰማሉ። ና እስቲ ንገራቸው ምን ምን እንደሚያስፈልግ። እኔ የሚያስፈልገኝ ቦርሳ፣ እስክሪብቶ፣ ደብተር፣ ሌላ ለቤት ልብስ፣ ጫማ። ከትምህርት ቤት ተሰጥቶናል፣ ግን ማይሆን ትልቅ ጫማ ነው የተሰጠ። ትልቅ ጫማ ነው የተሰጠ። እሺ ሌላስ? ቤት ውስጥ ሌላ ቤት ውስጥ የሚያስፈልገኝ በቃ ምግብና ቁሳቁስ ብቻ። ሌላ ደግሞ እነዚህ ሶፋ ምናምን እና ሌላ ልብስ የሚያስፈልገኝ ይሄ ነው። እሺ እናመሰግናለን። እሺ እህታችን ስምሽ ማን ልበል? አና ተሾመ። ስንት አመትሽ ነው? ስድስት። ስድስት አመትሽ ነው። ስንተኛ ክፍል ነሽ? ስንተኛ ክፍል ነሽ? ኬጂ ስሪ። እስቲ አሁን በትምህርት ቤት ምን ምን ያስፈልግሻል? ቤት ውስጥስ ምን ያስፈልግሻ? እስቲ ንገሪኝ። እንደ ወንድምሽ የሚጎልሽ ነገር እስቲ ንገሪኝ። እኔ ልብስ፣ ጫማ፣ ካልሲ። አሁን እነሱ እንዳሉ እውነታቸው ነው። ልብስም እንደዚህ የሰው ልብስ ነው የምንለብሱት። ለልብስ ገዝቼላቸው አላውቅም። ከዛም ከዘመድም ከእንትኑ ከባዳም ሆኖ ያለው ሰው ሲሰጠኝ ነው መጥቼ የማለብሳቸው። ና እሱም እንዳለ ደግሞ እንደዚህ ቤት ውስጥ በጣም ጭንቅላት የምጎዳበት ቲቪ ብሎ የሚያስቸግሩኝ ጊዜ ነበረ እና ሰው ሲሄዱ ራሱ በጣም ነው የምጨናነቀው ጭንቅላት። አሁን ያ ጭንቅላታቸው ውስጥ ስላልመጣላቸው ነው አጋጣሚ ጉዳይ የሆነባቸው። ቦርሳ እንደምታዩ ቀዳደ ቦርሳ ነው፣ የሰው ከሰው አምጥቼ ነው። እሷ አባይ ፌስታል ነው የምትይዘው። እኔ በትምህርት ቤቱም ሰው የምናገረው ነው ችግር የለም። ና ለምንድን ነው ዛሬ ነገ ይገዛላቸዋለሁ በምለው በዚህ ክፍተት ይሆንብኛል። እና በፌስታል ነው የምትይዞ ያ ነው ጫማ የሚሆነ እንደዚህ የምታዩ ነው የሰው ነው የምለብሱት። ቤት ውስጥም ደግሞ እንደምታዩ ነው፣ ምንም የምገዛላቸው ነገር የለም። ለምን በተገኘችው እኔ ጎረሯቸው መሸፈን ብቻ ነው እኔ ይሄ ለእንትናቸው ለይሄ ለልብሳቸው ይሄ ለጫማቸው አይደለም። ለምን ያብያም ስሰጠኝ መጥቼ ማልበስ ብቻ ነው እኔ ደስ እያለ ማለት። ለምን ላቆታቸውን ብቻ እንዳይሆኑ ነው። እኔ ይሄ ያምርባቸዋል ይሄን ያምራቸዋል ብዬ አይደለም ማለብሳቸው። ና በተቻለ መጠን የእነሱን ጭንቅላት ራሱ ብጠብቁልኝ ደስ ይለኛል ማለት ነው። ውድ ተመልካቾቻችን የእናትንም የልጆቿንም ድምጽ ሰምተናል። ና እንግዲህ እንደምታዩት ነው፣ ቤቷም እንደዚህ ነው። ቤት ውስጥ ምንም ነገር የለም። እኛ እንዳየ ነው በጣም ያሳዝናል። ሶስት ልጅ ይዞ ምንም በሌለ ቤት መኖር ማደር በጣም ይከብዳል። ና ዛሬ በሀገራችን ላይ እየተከሰተ ያለው የራብና የቤት ችግር ነው። ቢያንስ የቤት ችግር ባይቀረፍ የእለት ጉርሻ ለምሳሌ አንድ ሰው ራብን የማያውቅ ከሆነ ራብን ብንለው ላይረዳን ይችላል። ስለዚህ በመላው ዓለም የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ይህንን ድምጽ የምሰሙ ለእነዚህ ቤተሰቦች ስፖንሰር አድርጉልን እያል በሉ እግዚአብሔር ስም እንጠይቃለን። ይህንን ድምጽ የምሰሙ ለእነዚህ ቤተሰቦች ድረሱላቸው እንላለን። የዩቱብ ፔጃችን ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ፣ እንዲሁም ደግሞ የፌስቡክ ፔጃችን ንቁ የወንጌል ትምህርት በፌስቡክ መልስ በኮመንት በሚለው ብትገቡ ታገኙናላችሁ። እናመሰግናለን። ተወልደ
ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል። ኦርቶዶክሳውያን ሁሉ ባሉበት በበረከት ሥራ ተሳትፈው የድርሻቸውን እንዲወጡ በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ህይወት እንዲበቁ በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። ላይክና ሼር በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቱን በሚጣፋው ዓለም ላይ ይስሩ። ንቁ የጸሎትና የንስሐ መርከብ ነው።